እንዴት ነበር ዛሬ? ያው በእናንተ አካባቢ ውጊያ እንደነበረ ሰምቻለሁና እንደው ስላለ ሁኔታ ነው የምጠይቅህ። ሰከላ ምን ይመስላል ውሏችሁ? እንዴት ነበረ በአጠቃላይ? እንግዲህ ላለፈው አንድ ወር መከላከያ አካባቢውን ተቆጣጥሮት እንደነበረ ነው የሰማሁትና አብዛኛው የከተማው ነዋሪ ኢብን የመንግስት ሰራተኞች ሳይቀሩ አመራሮች ሳይቀሩ ወደ ገጠር ተሰደው እንደሚገኙ፣ ዛሬ ግን ኃይለኛ ውጊያ እንደተጀመረ ነው የሰማሁትና እንደው በዚህ ጉዳይ ላይ መረጃው ትክክል ነው? ምንድን ነው ያለ ሁኔታ? ምን ይመስላል? ያው እንደሚታወቀው የፋኖ እንቅስቃሴ ከተጀመረ ወዲህ ያው በተለይ ሐምሌ 28 የጀመረው እና ተከላን መከላከያ የሚባለው ኃይል የረገጠው ከአሁን በቅርብ የካቲት 21 ቀን ነው። እሱንም በቀላሉ አይደለም፣ ከአምስት ቀን ውጊያ በኋላ ነው ከተማችንን ሊቆጣጠር የቻለ። ምናልባት የተተኳሽ ጣት እና እንዳለ ቴክኒካ የሆኑ ነገሮች ሳልተሰሩ ነው የገባው እንጂ በቀላሉ መግባት አይችልም ነበርና፣ ዞሮ ከገባ በኋላም ያው እንደሚታወቀው መከላከያ የሚባል አይደለም። በእርግጥ የመጣው ወደዚህ ወሮበላ ዘራፊ አሪዮ ሲሆን ኃይል ነው ወደዚህ የመጣው። እንደገባም ሴቶችን ደፍሯል፣ ቤት ዘርፏል፣ ጧን ገድሏል። የከተማው ነዋሪ በሙሉ ጠቅሎ ማለት ነው፣ ከቅድም እንዳልከው ከአመራር ዘንድሮ እስከ መንግስት ሰራት ሚያ ሁሉ ነጥሎ ነው ገጠር ነው ያለው። በገጠር የሚንከራተተው ልክ እንደንት ናይን ስሜት ዞ ነው እንግዲህ ፋኖችን በደንብ ሲደራጅ ከቆየ በኋላ ዛሬ ከሌሊቱ 10 ሰዓት ጀምሮ እስከ 6 ሰዓት በነበረ ያደረገው ጠንካራና ግፋ ጨራሽ ውጊያ በርካታ የያቤ ሰራዊት ተደምሷል፣ በርካቶቹ ተማርከዋል። በወገን በኩል ያን ያህል ከባድ የሚባል ጉዳት አልደረሰም። የተወሰኑ ጓዶቻችን ተሰውተዋል፣ ጥቂት ናቸው፣ ከ4-5 የማይበልጡ የተወሰኑ ቆስለዋል። ይህ ነው ያለው የዛሬ ውሎች። ቀደም ሲል መከላከያ በአካባቢው ሰፍሮ በነበረበት ጊዜ ብዙ ጉዳት አድርሷል፣ ሴቶችን ደፍረዋል፣ ሰዎችን ገሏል ብለኛ። ምናልባት በቁጥር የሚታወቅ አለ? የያዛችሁት ዳታ አለ? ምን ያህል ሰዎች እንደተገደሉ ባለፈው አንድ ወር ውስጥ ሴቶችም የተደፈሩ ካሉ በቁጥር የሚታወቁ አሉ? ንጹሐን በተመለከተ ለምሳሌ ከሸሽተው ተኩስ በፈርተው ሸሽተው በሚሄዱበት ጊዜ በመከላከያ በምሽት ላይ በመሄዳቸው የተገደሉ በርካቶች አሉ። ከዛም አልፎ ሰሞኑን በቅርብ ጊዜ ማለት ነው ፋኗችን የደፈጣ ውጊያ እያደረገ ከተማ እየገባ ሰርጎ እየገባ የተፈጠረ ውጊያ እያደረገ አንድ ሁለት የገደለ ሲሄድ እነሱ ደግሞ እየተከተሉ ንጹሐን ትገሉ ነበር። እስካሁን መከላከያ ከገባ ወዲህ እስከ 15 የሚደርሱ ንጹሐን ምንም ያልታጠቁ ምን አይነት የፋኖ እንቅስቃሴ የሌላቸው የመንግስት ሰራተኞች፣ ወጣቶች ተገደሉበት ሁኔታ ነው ያለው። አንድም የፋኖ ኃይል የሚባል ከዛሬ ከተወሰኑት ከተገደሉት ውጭ አንድም የፋኖ ኃይል በፊት አልተገደለብንም ነበር፣ ግን ከ15 የማያንሱ ንጹሐን ናቸው የተገደሉት። ከዛም አልፎ አሁን የምታየው ከግሻፓይ ከተማ ላይ የሰከላ ዋና ከተማ ማለት ነው ወደ 7-8 አብያተ ክርስቲያናት አሉ። እነሱ በሙሉ ዝግ ናቸው፣ አገልግሎት አይሰጡም። ምንም በአገልግሎት መስጫ የሚባሉ አገልግሎቶች ሱቅ ዝግ ነው፣ ሆቴሎች ዝግ ናቸው፣ ቤቶች ሁሉ ዝግ ናቸው። አንድም አይነት አገልግሎት የሚሰጥበት ከተማ አይደለም። እና 15 የሚጠጉ ንጹሐን ተገድለዋል። ከ5-6 የማያንሱ ሴቶች ደግሞ ተደፍተዋል። ከዛም አልፎ ደግሞ በገንዘብ እያታልሉ ሴት እህቶቻችን በገንዘብ እያታልሉ ማለት የእነሱ መጫወቻና መሳለቂያ ያደረጉበት ሁኔታ ነው ያለው። እንግዲህ ወደ ዛሬ ውጊያ ደግሞ ልመልስህና እንግዲህ ለ6 ሰዓታት አክል ውጊያ ተካሂዷል ነው ያልከኝ። የተማረኩም የተገደሉም ወታደሮች አሉ ነው ያልከው። እና ምናልባት እንደው በቁጥር ደረጃ ማወቅ ይቻላል? በዚህ በኩል ያጠናክራችሁት መረጃ አለ? እንግዲህ ከበባ ውስጥ በገባበት ከ10 ሰዓት ከሌቱ 10 ሰዓት ጀምሮ ከአሁን እስከ 11 ሰዓት ከምሽቱ 11 ሰዓት ድረስ በተለይ ከባድ መሳሪያ ባሉትንና ሞርተር ዙም የሚባሉ ትንሽ ተኩስ ነበር። ውጊያው ግን የጅበት ተኩስ የሚባለው በተለይ በክላሽ በሚባለው መሳሪያ የነበረው ውጊያ ግን ከሌቱ 10 ሰዓት እስከ 6 ሰዓት ድረስ የተጠናቀቀው። በዚህ ጦርነት ውስጥ ማለት ነው ከ30 በላይ የሆኑ የአድማ ብተና እና የፖሊስ አባላት፣ ከ25 የማያንሱ የመከላከያ አባላት በቁጥጥር ስር ውለዋል ወይም ደግሞ ተሰጥተዋል፣ ተማርከዋል። ከዛም አልፎ ግን በየመንገዱ ሁሉ ማለት ከመቶ በላይ የሚጠጋ የመከላከያ ኃይል ነው የተደመሰሰው በከባባ በማይዘ በዚህ ውጊያ ላይ ከጎረቤት የሆኑ የአቅታ ለኮማ አካባቢ ፋኖ አባላት፣ የቲቪ አካባቢ ፋኖ አባላት ተሳታፊ ነበሩ እና ከመቶ በላይ የሚሆኑ ስርዓቱ የመከላከያ ኃይል ነበሩት ማለት ነው ተገድለዋል። በድምሩ ደግሞ ከ55-60 የሚጠጉ አባላት ደግሞ ተማርከዋል። 30 የቢሮ ኃይል አባላት ማነው የዚህ አድማ ብተና የሚባሉት እንዲሁም ደግሞ ከ25 የማያንሱ የመከላከያ አባላት ማለት በድምሮ 55 በተጨባጭ። ታዲያ አሁን ጦርነቱ እንዴት ቆመ? ማለት ቦታውን ለቆ መከላከያ ሄደ ወይስ ሌላ መንገድ ተፈለገ? እንዴት ነው አሁን ላይ ያለ ሁኔታ ምን ይመስላል? ጦርነቱ እንትን ያለው በዋናነት ጦርነቱ በጣም እየተፋፋመ በሚሄድበት ጊዜ እና እነሱ ሙሉ በሙሉ ከበባ ውስጥ በሚገቡበት ጊዜ ያለ ሌላ ያላቸውን ተጠቅመው ዙ የሚባለውን ሞርተር የሚባለውን ማለት ወደ ገጠሩ ክፍል ማስወንጨፍ ጀመሩ። ስለዚህ በዚህ አጋጣሚ
የተቃጠሉ ቤቶች አሉ። የአርሶ አደር ቤቶች ወደ ገጠር አካባቢ እንዲሁም ደግሞ ከፍተኛውን የድሽቃ ጥይት መጠቀም ሲጀምሩ ከጥቅም ልክ መጀመሪያም ሌሊት ላይ ተመቶ ስለነበር ከዚህ ጥቅም ልክ ጉዳት ያመዘናል በሚል በአንድ ስልታዊ ማስጠንቀቅ በማድረጉ ነው በዋናነት ጦርነት ሊቆም የቻለው እንጂ ሙሉ በሙሉ ማለት ያለን መጨረሻ ነበር። ነገር ግን በጣም ልክ እንደ ክላሽ ማለት ነው፣ ከባድ መሳሪያ እንደ ክላሽ ነው ሲተኩስ ያሉ። እንግዲህ ነግሬ ያለው ከአስር ሰዓት ጀምሮ እስከ ምሽቱ 11 ሰዓት ድረስ ነው ድሽቃና ማንም ከባድ የሚባሉ መሳሪያ ለሞታ ነው የሚባል ሲተኩስ የነበሩት እና ወደ ገጠሩ ክፍል የሄዱ ማለት ነው። ብዙ ቤቶችን ያቃጠሉ እና ብዙ መስዋዕትነት እንዳያስከፍል በመስጋቱ ፍልሳይ ማስታወቅ በማድረጉ እና እንደገና ተደራጅቶ ለመግባት እንዲሁም ደግሞ የተተኳሽ ጥረት እንዲከሰት ስለሚችል ያለን ሀብት አግባው ለመጠቀም ሲባል ነው ወደኋላ በማስገበዝ ጦርነቱ እንዲቆይ። ግን አሁን መጨረሻ አጠቃላይ ማህበረሰቡ እንዳልከው አገልግሎት ሰጪ ተቋማት በሙሉ ተዘግተዋል፣ ስራ የሚባል ነገር የለም። መከላከያ ሰራዊት ከተማ ውስጥ እንደገባ ነው ህዝቡ ለቆ የወጣው እና ሁኔታው ምንም መከላከያ ሰራዊት እሱን የሚደግፈው ደጀንም የደጀን ህዝብም የለም፣ ያገኘውም ህዝብ ማህበረሰብ የለም የሚሉ ሪፖርቶች ወጥተዋል። እና ይሄ ትክክል ነው? ሰው ከተማውን ለቆ እንደው እንደተባለው በገጠር አካባቢ ነው አሁን የሚገኘው። እስከ መቼስ ነው በዚህ ሁኔታ የሚቀጥለው? ምናልባት እንደው መረጃው ካለህ እስቲ የከተማውን እንቅስቃሴ ግለጽልን። እውነት ነው ከተማው በሚገርም ሁኔታ በተለይ ዛሬ ያለው ነገር ብነግርህ አይደለም የሰው ዘር ቀርቶ ውሻም የለ ወፍም የለ በከተማ ማለት ነው። በእርግጥ ምናገር ነገርባት እና ከዚህ በተጨማሪ ደግሞ የተከላ ህዝብ ከዳር እስከ ዳር በጭራሽ መከላከያ አንድም ነገር አንድም መረጃም አይደለም ምንም ነገር የሚያቀርበው ነገር የለም። ኢቨን የሚሉት ምነው እነሱ ምን አይነት ህዝብ ነው? እንደዚህ አይነት ህዝብ እስካሁን ደስ አልገጠመንም። ውሃ እንኳን የማይሰጥ ቤቱን ከዘግቶ ማይከት እህል ማያቀምስ ምን አይነት ህዝብ ነው የመጣ እስከ ማድረስ የደረሱበት ሁኔታ ያለ መከላከያ መረው እና ይሄ ደግሞ በዋንነት ለዳሪዎስ ለሆነ ስርዓት አንገዛም እንዲያሻፈረኝ ማለት ነው እና እነሱም በአጋጣሚ ያገኙት ንጹሃን እየገደሉ ስለሆነ በዚህ ተሸማቆም ለስርዓቱ ላለመገዛትም ለእነሱም ኢቨን ውሃ ላለመስጠት ብሎ ነው ጥሎ የወጣው። ምናልባት ለእነሱ አንዳንድ መረጃ የሚሰጡት በፊት የስርዓቱ አገልጋይ የነበሩ የተወሰኑ የፖሊስ አባላት ናቸው ሀይሉን እየመሩ የገቡ እነሱ ካልሆኑ በስተቀር መረጃ የሚሰጥ አንዳንድ የሚሰጥ ማህበረሰብ ክፍል የለም። ሁሉ በቃ ከሊቅ እስከ ደቂቅ ከህፃን እስከ አዛውንት ከአልቁ እስከ ወጣት ድረስ በሙሉ የሰከላ ህዝብ ፋን ነው። ምንም አንዳች ነገር ማለት ለዛ ነው እንዲያ እነሱን አናይም ለእነሱ አንገዛም በማለት ነው ገጠሩም ከተማውን ለቆ የወጣው። ምናልባት ከመቼ ይቀጥላል የሚለው ነገር እሱ እንግዲህ በእርግጠኝነት መናገር የምችለው ምናልባት ተጨማሪ ሀይል የገባ የእንትናችን ካላጉበት ስር በስተቀር በቅርብ ቀን አሁን ያሉት መሪዎች ጨርሰን አካባቢያችን ነጻ እናደርጋለን የሚል ሳቤ ነው ያ። በጣም ነው የማመሰግነው ወንድሜ፣ እግዜር ይስጥልኝ። አመሰግናለሁ። እናንተ በጣም እናመሰግናለን። ይህንን መረጃ የሚከታተል ኢትዮጵያዊ ይህንን በደንብ ተረድቶ አስፈላጊን ሁሉ በተለይ ስርዓቱን በማገረጥ አስፈላጊ ትብብር እንዲያደርገው እዚሁ አጋጣሚ ጠይቃለን። አመሰግናል።